ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ዋላችሁ? እንግዲህ ሰሞኑን በኢንተርቴንመንት ዙሪያ ያሉ አንዳንድ መረጃዎችን ልናደርሳችሁ ነው የመጣ ነው። ተከታታይ እንደተለመደው እንግዲህ በጣም የሚያምር ሰርግ ነበረ። አርቲስቶቻችን፣ በተለይ ሴት አርቲስቶቻችን ሰርግ አደጋገስ ላይ አይታሙም እና በዛም ምክንያት የፍሬያትም በጣም የደመቀ ያማረ ካለባበስ ጀምሮ ባህላዊነቱ፣ ያው እሷ የትግራይ ልጅ ስለሆነች በትግራይ ባህል መሰረት ነው የተደገሰው። በጣም የሚያምር ነበረ። በጣም ብዙ ሰው ፈታ ብሎበታል። ነገር ግን በሰርጉ ላይ የተከሰቱ ሁለት ነገሮች አሉ፣ ህብረተሰቡ እየተወያየባቸው ያሉ ሁለት ዋና ጉዳዮች ነበሩ፣ ሰርጉ እንዳለ ማለት ነው። የመጀመሪያው ጉዳይ እንግዲህ ባለቤቷ ነው፣ አቶ ፍስሐ አሉ። አቶ ፍስሐ እንግዲህ በባህሪያቸው እንደገባኝ ከሆነ አይናፋር ነው። አይናፋር ስለሆነ ፎቶዎች ላይ ብዙ ቦታ ፎቶዎች ላይ አይታይም ነበር መጀመሪያ አካባቢ። በዚህ ምክንያት የተለያዩ ነገሮች ተብለው ነበረ። ምንድን ነው ራሷን ነው ያገባቸው? ሽማግሌ ነው ወይ? አይተዋወቁም ወይ? ቤተሰቦቿ ነው ወይ ዳሩላት? የተለያዩ ነገሮች ተብለው ነበረ። እንደተባለውም ብዙ የእሱ ፎቶ አልነበረም። በዛ ምክንያት የተባሉትን ነገሮች ይሄ ነገር እውነት ነው ወይ ወደ ማለት እኔም ደርሼ ነበረ። ነገር ግን ፍሬያት በራሷ በኢንስታግራም ገጿ እንደዚህ ያማረ ፎቶ ለቃ ህብረተሰቡን ጸጥ አድርገዋለች። እንደዚሁም የተለያዩ የሰርግ ቪዲዮዎችም ተያይዘው በእሷም በሌላ ሰዎችም ተለቀዋል። ስለዚህ ፍሬያት እንግዲህ እሷ ባለቤቷ እንግዲህ ልክ እንደ እሷ አርቲስት ስላልሆነ ምናልባት አይናፋር ነው። አይናፋር ወንዶች ደግሞ ጥሩ ናቸው ብዬ አምናለሁኝ። በዛ ምክንያት ይመስለኛል ሞር ፎቶ እና የተለያዩ በተለይ ፎቶ ላይ ብዙ ያልታየው ማለት ነው። ሌላው በጣም አነጋጋሪ የነበረው ፍሬያት እንግዲህ የአርቲስት ጓደኞቿን በተለይ ሴት ጓደኞቿን ጠርታ ነበረ፣ የሙያ ባልደረቦቿን እነ አርቲስት መቅደስ ጽጌም ተገኝተዋል። እንደዚሁም በቅርቡ አግብታ የወለደችዋ እሷም ያው የትግራይ ልጅ ናት፣ አርቲስት ሰላም ተስፋዬም ተጋብዛ ነበረ። ህብረተሰቡ እንግዲህ በጣም ብዙ ነገር ባለባበሷ ዙሪያ ላይ አስተያየት ይሰጥ ነበረ። እዚህ ምስሉ ላይ እንደምታዩት ሰላም ነጭ ልብስ ነው የለበሰችው። ከፍሬያት ጋር የሚለያየው ምናልባት የፍሬያት መሀል ላይ ክፍት ነው እንጂ የሰርግ ልብስ ነው የሚመስለው። እኔ አላቅም። በዚህ ዙሪያ ላይ ሴቶች ነጭ ጥበብ ለሰርግ እንደሚለብሱ አውቃለሁኝ። ነገር ግን እንደዚህ አይነት የሰርግ ልብስ የሚመስል ልብስ ይለበሳሉ የሚለውን ለማጣራት የተለያዩ ሰዎች ጠይቄ ነበረ። ብዙ ጊዜ አይደረግም። ምክንያቱ ምንድን ነው? የሙሽራዋን ውበት ወይ ደግሞ በያ ቀን የሙሽራውና የሙሽሪት ቀን ስለሆነ በተቻለ መጠን ሌላው ደብዝዞ እንዲታይ እና ሙሽሮቹ እንዲጎሉ ይደረጋል። በዛ ምክንያት ነው ብዙ ጊዜ ሚዜዎች ወይ የሴትም የወንድ ሙዜዎች ድብዝዝ ያለ በተለይ የሴቶቹ የማያምር ልብስ ነው፣ በተደጋጋሚ የሮዝ የሆነ ልብስ ነው የሚለብሱት። ለፍሬያትም እንደዛን የሆነው እና በዛ ምክንያት በጣም መነጋገሪያ ሆኖ ነበረ። እዚህ ምስሉ ላይ እንደምታዩት እንግዲህ ፎቶ እዚህ ፎቶ ላይ እንደሚታየውም ግራ የሚያጋባ ፎቶ አነሳስ ነበር የተነሱት። ለማንኛውም በጣም አነጋጋሪ ነበረ። እርግጠኛ ነኝ ሰላም ይሄንን ነገር አውቃ አድርገው አይመስለኝም። የፍሬያትን ቀን ለማደብዘዝ ወይ ደግሞ የፍሬያትን ያለውን ቫይብ ለመቀነስ አይመስለኝም። ነገር ግን ያው ድረ ገጾች፣ ሶሻል ሚዲያው በተለይ ኢንስታግራም እና ፌስቡክ በጣም የተነጋገረበት ስለሆነ ነው ለእናንተ ያቀረብ ነው። አርቲስት ናታይ እንደምታውቁት ዘመን ድራማ ላይ የሚሰራው ይሄ ልጅ ማለት ነው፣ ሰሞኑን ከሄኖክ ድንቁ ዜና በኋላ እንግዲህ የመጣው ትልቁ ዜና እሱ ነበረ። ከሰማችሁት አንድ ልጅ አንድ ሳባ የምትባል ልጅ አንድ ጓደኛ አለቻት፣ አረብ በሊቢያ ተይዛ የምትሰቃይ ልጅ አለች። ለእሷ ብር ካልሰጠሽ አትለቀቂም ተብላ
ለሷ መሰባሰቢያ ገንዘብ እንዲሆን አሰባስብልኝ ብላ ናታይን እንደጠየቀችውና ናታይ ደግሞ 2000 ምናምን ዶላር ሰብስቦ አልሰጠሽም እንዳላት አንድ አፍታ ሚዲያ ዘግቦ ነበር እና የተለያየ ሶሻል ሚዲያዎች ላይ በጣም ሲናፈስ ነበር ወሬው ነገርየው በጣም በተለይ ናታ ላይ ናታን ላይ በጣም አሳዛኝ የሆነ ነገር ገጥሞታል በጣም ሰውሽ ሲሰድቡት ነበር ስራው ላይ በጣም ተጽኖ ፈጥሮበት ነበርና ነገርየው ትንሽ እኔንም ግራ አጋብቶኝ ነበር ግን በመጨረሻ ኡነታው ወጥቷል ምንድነው ኡነታው ልጅቷ ቺሳባ የምትባለው ልጅ ራሷ ትክክል እንዳልሆነችና ራሷ ናት እንጂ ተጠበረበረችው እሱ ምንም ነገር እንዳላደረገ በዚህ ምክንያት ፖሊስ ጣቢያ ድረስ ሄዶ ከሷት እሷውን እስር በፖሊስ ተይዛ እንደነበረና ስለሁኔታም ለፖሊስ ቃሏን ሰጥታ ናታይ ምንም ነገር በዚህ ዙሪያ ላይ እንዳላደረገ ተረጋግጧል። በዚህ ምክንያት ናታይ እንግዲህ አንዳፍታ ሚዲያን ከሶ መጀመሪያ እነሱ ናቸው ይሄንን ዜና የዘገቡት ከሷቸው የፍርድ ቤት ወረቀት ሁሉ እንደላከ ተናግሯል። ትላንትና ከየኛ ቲዩብ ጋር ቃለ መጠይቅ አድርጎ ነበር። ደስ የሚል ቃለ መጠይቅ ያደረገው ስለሁኔታው በግልጽ አድርጎ አብራርቷል። ሙሉ በሙሉ እንግዲህ ልጅቷ በናታን ስም የሚነግዱ ሰዎች ነው ያጭበረበሯት እና በዚህንንም ተያይዞ እንግዲህ ናታን ስላለው ሁኔታ በደንብ አስረድቷል። እኔ ለ60 ሺህ ብር ብዬ ምን ይጠቅመኛል ብዬ ነው ማጭበረብረው። በዛ ላይ ደግሞ ይሄንን ዜና ያሰራጩት ሰዎች እንዴት እኔን ሳይጠይቁኝ እኔን ሳያጣሩ ስሜን ለማጥፋት የተደረገ ሴራ ነው ሲል ከሷል። ጉዳዩ እንግዲህ ፍርድ ቤት እንዳለና መጥሪያ እንደደረሳቸው ሰምተናል። ስለዚህ ናታይ ምንም ነገር በዚህ ውስጥ እጁ እንደሌለና ምንም ብር እንዳላጭበረበረ ተረጋግጧል። ከዚህ በኋላ እንግዲህ ባካችሁ በናታይን ዙሪያ የሚወራ ምንም አይነት ጥሩ ያልሆነ ወሬ ውሸት እንደሆነ እንድታውቁ ነው የምንነግራችሁ። ትናንት ምሽት በኢትዮጵያ ማለት ነው ማክሰኞ ምሽት ከሌሊቱ 7 ሰዓት አካባቢ ጀምሮ 22 ቅዱስ ገብርኤል ሆስፒታል ጀርባ መታቁት ከሆነ 22 አካባቢ ማለት ነው ኃይለኛ ቶክስ ሲሰማ ነበር። ትላንትና ማታ እንግዲህ ህብረተሰቡ እዛ አካባቢ ያለው ሰው በጣም ተረብሾ ነበር። ከፍተኛ ቁጥር ያላቸው የጸጥታ ኃይሎች እንደነበሩና በአካባቢ ያሉ ሱቆች ዛሬ ማለት ነው በአብዛኛው ተዘግተው እንደዋሉ ተነግሯል። አንድ የአካባቢ ነዋሪ ቤተክርስቲያን ተሰራበት የተባለው ቦታ ለአመታት ባዶ ነው የቆየና ምንም አገልግሎት ሳይሰጥ የነበረ ነው። ባለፈው እሁድ ከክፍለ ሀገር የመጡ የሃይማኖት አባቶች ቤተክርስቲያን እንዲሰራ ብለው ሐሳብ አመጡ። ከዚያ ጊዜ ጀምሮ ወከባ ሲደርስባቸው ነበር። ተናንት ጭራሹኑ በጥይትና አስለቃሽ ጭስ ህዝቡን ሲያሰቃዩት ነው ያደሩት። ቀን ላይ ምንም ሳይሉ በሌሊት መተው ነው ይሄን ነገር ያደረጉት። የተተኮሰው ጥይት እንግዲህ ብዙ ሰው ተመቷል። ነገር ግን እዚህ ምስሩ ላይ እንደምታዩት ይሄ ሚክ የሚባልና አንድ ሌላ ሰው ህይወታቸው እንዳለፈ ተነግሯል። ሌላ ማታ የነበረው ሁኔታ ያየ አንድ ግለሰብ ደግሞ የተናገረው ምንድነው በሰላም ማስለቀቅ ይቻል ነበር እናቶች አባቶችና ህፃናት ሲሰቃዩ አድረዋል ዛሬ ጧትም ፖሊሶች አካባቢውን ከበውታል ብሏል። የቦሌ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላውን ፈቃዱ በበኩላቸው በቤተክርስቲያን እንዲሰራ የታሰበ ቦታ ለአረንጓዴ ስፍራ የተተወ ነው ሲሉ ተናግረዋል። አክሎም ይህንን ተብሎ ጽላት እንኳን ሳይገባ የተደረገ የመሬት መያዝ ስራ ነው ብለዋል። እነዚህ በቅርቡ በተደጋጋሚ የታዩ ያሉ ድራማዎች ናቸው ሲሉም ተደምጧል ማለት ነው። አቶ ጥላሁን ጨምረው እንዳሉት ጉዳዩን ወረዳውም ፖሊሱም ከካህናት ጋር ሲወያይ ነበር። ነገር ግን እናነሳለን ብለው እድሜ ከማራዘም ውጪ ምንም አላደረጉም። ከሌላ ቦታ የመጡ ወጣቶች ነገሩን እንዲያባብሱት ተደርጓል። ከዛም የከተማው ፖሊስ እና ፌደራል ፖሊስ ህግ እንዲያስከብር ተገዷል ሲሉ ተደምጧል ማለት ነው። በዚህ ወቅት የፖሊስ መኪናም እንደተቃጠለና አንድ መኪና የፖሊስ መኪና እንደተቃጠለ ተናግረዋል። ለምን ቦታው ላይ የእምነት ተቋም መስራት አይቻልም ተብሎ ሲጠየቁ አቶ ጥላውን የመለሱት እዛው ጋር ቤተክርስቲያን አለ ህጉም አይፈቅድም
ተገቢውን ቦታም አይደለም በማለት መልሷል ማለት ነው። ለምን እርምጃውን ለሊት ላይ ተደረገ ብለው ለተጠየቁት ጥያቄ ደግሞ ሲመልሱ እንደዚህ አይነት ስራዎች ብዙ ጊዜ የሚሰሩት ማታ ላይ ነው። ቀን ላይ ከሆነ ቀውስ ይበዛል። ከዚህ በፊት ሁለት ጊዜ ቀን ላይ ተሞክሯል፣ አልሆነም፣ ሌላ ታምር የለውም ብለዋል። ኤልያስ መሰረት ነው ይህንን የዘገበው። ለሊት የተደረገበት ምክንያት ይሄ ነው ብለዋል ማለት ነው። ለማንኛውም በሰው አስባቡ ሌላ ሁለት ህይወት ጠፍቷል። በጣም የሚያሳዝን ነገር ነው። ሌላ በዚሁ በተያዘ ዜና እሁድ ዕለት እንደዚሁ ሶደሪ ላይ 2 ሰዓት 3 ሰዓት አካባቢ ሶደሪ ለመዝናናት የሄዱ ሁለት ወንድማማቾች እንደዚሁ በአልታወቀ ታጣቂዎች ተገለዋል። ሁለት ወንድማማቾች ናቸው። እንደዚሁም የአንደኛው ባለቤትም በእጁ ቆስላ ሆስፒታል እንደገባች ሰምተናል፣ እሁድ ዕለት ማለት ነው። ትላንት ማታ ደግሞ ይሄ የሚያሳዝን ነገር ተፈጥሯል ማለት ነው። ኢትዮጵያ እንግዲህ በየቀኑ ወዴት እየሄደች እንደሆነ ማየት ይቻላል። ይሄ ዜና እንግዲህ የኢንተርቴንመንት መዝናኛ ዜና አይደለም፣ እንደ አስፈላጊ ነው ብለን ስለማሰብ እናቀርብላችሁ። መረጃችን ይህንን ይመስል ነበረ። ለሞቱት ነፍስ ይማር እላለሁ። በድጋሚ አዲስ አወቶችንን ሼር፣ ሰብስክራይብ፣ ላይክ አድርጉን። በያላችሁበት መልካሙን ሁሉ እንመኛለን። ጤና ይስጥልኝ።